ሰላም ጠነስትልን የተከበራችሁ ተመልካቾቻችን አሚኮ ወቅታዊ ፕሮግራማችን ተጀምሯል በዛሬው የወቅታዊ ፕሮግራማችን አጠቃላይ የአማራ ክልል ስራና ስልጠና ቢሮ የስራ እንቅስቃሴዎች ምን ይመስላሉ የሚለውን ጉዳይ በሰፊውን ቃኛለን ታዲያ የአማራ ክልል የስራና ስልጠና ቢሮ የስራ እንቅስቃሴ ምንድ የሚመስለው እየሰራችሁት ያለው ስራ ምንድን ነው በቀጣይ ስ ምን አቅዳችኋል የሚለውን ጉዳይ ሀሳብ እንዲሰጡን ዶክተር ስቡህ ገበያው የአማራ ክልል ስራና ስልጠና ቢሮ ሀላፊን ስቱዲዮ ጋብዘን ከሳቸው ጋር ሰፊ ቆይታ እናደርጋለን ሰለሞን አሰፊ የፕሮግራሙ አዘጋጅና አቅራቢ ነኝ አብራችሁን ቆዩ ዶክተር ጥሪያችን አክብረው ስለመጡ እጅግ እናመሰግናለን የአማራ ክልል ስራና ስልጣና ቢሮ ከዚህ በፊት የቴክኒክና ሙያ ቢሮ ተብሎ እንደሚጠራ ብዙ ሰው የሚያውቀው አጠቃላይ የስራና ስልጣና ቢሮ ስራዎች ምንድን ናቸው ተልእኮስ ምንድን ነው የሚለው እናስቀድም መልካም እንግዲህ የስራና ስልጠና ቢሮ ዋና ተልኮዎች አሉት እንደ ቴክኒክና ሙያ ቢሮ ነበር ከዛ በፊት ደግሞ ጥቃቅና አነስተኛ ኤጀንሲ ነበር አሁን ስራና ስልጠና ቢሮ ሲባል ትምህርትና ስልጠና ድሮ ቴክኒክና ሙያ የሚለውን ይዟል ጥቃቅና ነስተኛ የሚለውን ይዟል በጥቅሉ ወደ አራት የሚሆኑ ዋና ዋና ተግባራቶች አሉት ማለት ነው እንግዲህ ዋናው የስራና ስልጠና ቢሮ የመጀመሪያው ዋናው ተልኮ በዝቅተኛና መካከለኛ ደረጃ የሰለጠኑና ብቁ የሆኑ ሰዎችን በማምረት ለገበያ ማቅረብ ነው ይሄ ምን ማለት ነው አእምሮ የዳበረ እጁ የተፍታታ እውቀቱና ክሎት ችሎታ ያላቸውን ዜጎች እነዚህን ወደ ገበያው ተወዳዳሪ ሆነው እንዲወጡ ማፍራት ነው ከዚህ ፐርስፔክቲቭ ለምሳሌ ወደ 16 የሚሆኑ 126 የሚሆኑ ኮሌጆች አሉ ነው የመንግስት ወደ 110 የሚሆኑ የግል ኮሌጆች አሉ ስለዚህ በእነዚህ ኮሌጆች የኢንተርፕራነር ስልጠና አለ ቴክኒካል ስልጠና አለ በአጠቃላይ አጫጭርም ረጃጅንም ስልጠና ወስደው ገበያው የሚፈልገውን እውቀት ይዘው በገበያው ተወዳዳሪ ሆነው አሸናፊ ሆነው ስራ እድል እንዲይዙ በዝቅተኛና መካከለኛ ደረጃ የሰለጠውና ብቁ የሆኑ ተወዳዳሪ ሊሆኑ የሚችሉ ዜጎችን ማፍራት ነው ስለዚህ ይህ ማለት ምንድን ነው በአስተሳሰብ በእውቀት ኢንትራስትራክቸር ሶፍትዌር ላይ እውቀት ይዘው ነው ገበያ ተወዳዳሪ መሆን ያለባቸው ክሎት መር የስራ ድል ፈጠራ ምንለው ይሄ ነው ስለዚህ እውቀት ያላቸው እውቀታቸውን መነሻ አድርገው ክሎታቸውን መነሻ ተወዳድረው ማሸነፍ የሚችሉ ራሳቸውንም የሚጠቅሙ በሚሰሩበት ተቋምም ያን ተቋም ተወዳዳሪ ሊያደርጉ የሚችሉ የሰው ሀይል ማፍራት ማለት ነው የመጀመሪያው ተግባሩ ይሄ ነው ማለት ነው ሌላው እንግዲህ ሁለተኛ ደረጃ ተግባራችን የተሟላ የኢንዳስትሪ ኤክስቴንሽን አገልግሎት በመስጠት ኢንተርፕራይዞችን ማሳደግ ከደረጃ ወደ ደረጃ ማሸጋገር ማለት ነው ስለዚህ እነዚህ ወጣቶች ክሎት እውቀት ከያዙ ማደራጀት አለብን ስለዚህ በኢንተርፕራይዝ ከተደራጁ በኋላ ቀጣይነት ያለው ኢንዱስትሪያል ኤክስቴንሽን አገልግሎት በመስጠት ወጣቶቹ አሁንም ብቁ እንዲሆኑ ከደረጃ ወደ ሌላ ደረጃ ተሸጋጋሪ እንዲሆን ማለት ማለት ነው በሌላ አባባል የደረጃ ሽክግር ስንል በመካከለኛና ዝቅተኛ ደረጃ ያሉ ኢንተርፕራይዞች ለከፍተኛ ለከፍተኛ ኢንዳስትሪ መሰረት መጣል ነው ለምሳሌ ኢንዳስትሪና ኢንቨስትመንት ቢሮ አለ ስለዚህ የኛ ተቋም በኢንተርፕራይዝ የተደራጁ አካላትን ብቁ በማድረግ ድጋፍ በማድረግ ክትትል በማድረግ ደረጃቸው ከፍሎ ለከፍተኛ ኢንዱስትሪ መጋቢ ሀይል ወይም ቤዝ የሆነውን ሀይል ለዛ መመገብ የሚችል ሀይል ማፍራት ማለት ነው በሶስተኛ ደረጃ አዋጭ የምንላቸውን ጥሩ የሆኑ ቴክኖሎጂን መኮረጅና ማሳደግ መቻል ነው ከኛ አካባቢ ከኛ እውቀት ጋር የተያያዙ ጥሩ የሚሆኑትን እነዚህን ደግሞ አዳብሮ ከራሳችን ኮንቴክስት አኳያ አይቶ እነዚህን ማሳደግ መቻል ነው እንግዲህ እነዚህ ሲሳኩ በአራተኛ ደረጃ ምን ይመጣል ክሎት መር የስራ እድል ፈጠራ ይፈጠራል ማለት ነው ስለዚህ በአራተኛ ደረጃ ክሎት ያለው ብቁ የሆነ የስራ እድል እንፈጥራለን ብለን ነው እያሰብነ ያለው በመጨረሻ በአምስተኛ ደረጃ ሰላማዊ የኢንዱስትሪ ግንነት እንዲኖር ማድረግ ስለዚህ የስራና ስልጠና ተቋም ዋና አቤት ተግባራቶች አሁን የገለጽኋቸው ናቸው ማለት ይቻላል መልካም እንግዲህ ዶክተር የአማራ ክልል በርካታ ስራ ፈላጊ ወጣት ያለበት ክልል ነው ከዩኒቨርሲቲዎች ከኮሌጆች ተመርቀው ስራ የሌላቸው ወጣቶች አሉ እንግዲህ የወጣቶች የስራ ድል ፈጠራ በተለይም ደግሞ የዚህ የኢንተርፕራይዝ ልማት የምንለው እሱ ላይ እየተከናወኑ ያሉ የለውጥ ተግባራት አሉ እነዚህ አሁን እየተከናወኑ ያሉ ስራዎች የለውጥ ተግባራት ምናልባት አሁን ያለውን የስራ ፈላጊ የመሸከም አቅማቸው እንቅስቃሴያቸውስ ውስጥ ምንድን ነው የሚመስለው እሱን ብናይ ክልላችን ያለንበት ሁኔታ ሁላችን እናቃለን በዚህ አስቸጋሪ ጊዜም በዚህ ወቅትም ሆነን እጃችን አጣትፈን አልተቀመጥንም ለምሳሌ በአመቱ ወደ 12 ሚሊዮን የሚሆኑ ወጣቶችን በሰላም ጊዜ የታቀደቅድ ነው እነዚህን ዜጎች በመንግስት በቅጥር እንዲሁም በተለያዩ ፕሮጀክቶች እና በግል ኢንዳስትሪዎች የስራ እድል እንፈጥራለን ብለን አቅድን የተነሳነበት ሁናቴ የነበረው እንግዲህ አንፎርቹኔትሊ ክልላችን ወደ ቀውስ ገብቷል ከሀም ሊወር ጀምሮ በቅድመ ዝግጅት ምዕራፋችን ላይ ነው ይህ ችግር የገጠመው ስለዚህ አሁንም ችግር ገጠመም ብለን አንጻራዊ ሰላም ባለባቸው አካባቢዎች ትኩረት ሰተን እየሰራ ነው ያለበት ሁኔታ ነው ያለው ስቲል ወደ 20 የሚሆኑ ወይም ወደ 231 የሚሆኑ ዜጎችን የስራ ዕድል የፈጠርንበት ሁኔታ ነው ያለው ማለት ነው እንግዲህ በዚህም የተሳተፉ የተለያዩ አካላት አሉ መንግስታዊ ተቋማቶች አሉ እያንዳንዱ የመንግስት ተቋም በእቅድ ምን ያህል የወጣቶችን የስራ እድል እፈጥራለሁ ብሎ አቅዶ የተነሳበት ሁኔታ ነው ያለ ሁሉም ተቋማት አለ ለምሳሌ ምክር ቤት የሚባል አለ የወጣ ሁሉም ተቋማት የወጣቶችን ወይም ኮርፖራል ሶሻል ሰርቪስ የምንለውን መስተጋብር እንዲፈጥሩ ስራ እድል እንዲፈጥሩ በእቅድ ይዘው ይሄዱ ያሉበት ሁኔታ ነው ያለው ከሞላ ጎደል ባለፉት ስድስት ወራት ወደ 20 ፐርሰንት በችግርም ላይ ሆነን እነዚህን ዜጎች የስራ እድል መያዝ ያለብን ብለን አስይዘናል አሁንም አንዱ የትኩረት አቅጣጫ ብለን የያዝ ነው የወጣቶች ስራ እድል ፈጠራ ነው እንግዲህ አሁን ክላችን አንጻራዊ ሰላም አለ በማሲብ በሚቀሩን ጊዜያቶች ትኩረት አድርገን መስራት ያለብና ከወቅቱ አኳያ የወጣቶች የስራ እድል ፈጠራ ገበያ ማረጋጋት ነው የሚል ክልላዊ አጀንዳ ይዘን ተንቀሳቀስንበት ነው ያለው በዚህ የሚመለከታቸው አካላት ተሳትፈዋል የጋራ ኮንሰንሰስ ላይ ደርሰናል እንግዲህ አሁንም በደንብ በተቀናጀ የሁሉንም የስራ እድል ፈጠራ በመሰረቱ የስራና ስልጠና ቢሮ ብቻ አይደለም እኛ የማስተባበር የመደገፍ እንዲሁም እንደ ተቋም ስራ እድል የመፍጠር ሀላፊነት አለብን ስለዚህ የሁሉም ተቋም የማህበረሰብ የቤተሰብ የሁሉንም ተሳትፎ የሚጠይቅ ተግባር ማለት ነው ስለዚህ በዚህ ሁኔታ ላይ በቀር ጊዜያቶች የስራ እድል ፈጠራውን በጥብቅ ክትትል እንሰራለን በሚል ነው አቅጣጫ ያወረ ነው ማለት ነው እንደ ከዚሁ ጋር እያይዤ ላነሳ የፈለግኩት አሁን ስራዎች ሲሰሩ የዚህ የኢንዱስትሪ ኤክስቴንሽን አለ የቴክኖሎጂ ሽግግር ስራዎችም አሉ እንደ አጠቃላይ ግን የኢንዱስትሪ ኤክስቴንሽን ስራው ከዚያ ባለፈም የቴክኖሎጂ ሽግግር ስራው እንደው ያለበት ደረጃ የተሄደበት ርቀትስ ምንድን ነው የሚመስለው የኢንዱስትሪ ሽግግር የሚኖረው ኢንዱስትሪ ኤክስቴንሽን ሽግግር የሚደረገው ቀጣይነት ያለው ድጋፍ ክትትል ሲደረግ ነው ስለዚህ ከአንድ ደረጃ ወደ ሌላ ደረጃ አሸጋግር ነው የሚለው የራሱ መስፈርት አለው ከካፒታል አኳያ ከአባላቶቹ አኳያ ብዙ መስፈርቶች አሉት ሰላም ይፈልጋል ዳ ኤክስቴንሽን ተግባር ሰላም ይፈልጋል ከዚህ አቋያ ምንም እኳ አሁንም ካቀድ ነው ለምሳሌ በክልላችን ወደ 141 የሚሆኑ ኢንተርፕራይዞች አሉ ና በእኛ ተቋም ማለት ነው ስለዚህ በዚህ አመት ቀጣይነት ያለው ኢንዳስትሪ አገልግሎት ሰርቪስ በመስጠት ወደ 13 ሺህ የሚሆኑ ኢንተርፕራይዞችን ከደረጃ ደረጃ እናሸጋግራለን የሚል እቅድ ይዘን የነበረው ዝሮ ዝሮ የዚህ ተግባር ዋናው ሊሳካ የሚችለው ሰላም ሲኖር ነው ድጋፍ ማድረግ በየቀሉ በየወረዳው በየማዕከሉ ያሉትን ወርዶ መደግ የሚቻለው ሰላም ሲኖር ነው እና በአንጻሩ አሁን ሰላማዊ በሆኑ ቦታዎች ላይ ከ13 ወደ 1627 ወይም 12 ፐርሰንት የሚሆኑት ከእቅዳችን አኳያ ሽግግር ያካሄድንበት ሁኔታ እንዳለ ነው እንግዲህ የገመገም ነው በስድስት ወሩ ይህን ያህል አፈጻጸም ነው የታየው በጥቅሉ ግን የዚህ ተግባር ሰላምን ይጠይቃል ጥራትም ይጠይቃል ስለዚህ በዚህ ደረጃ ላይ ሆነን አሁንም ቢሆን ምንም እኳ የቅዳችን 12 ፐርሰንት ብንፈጽምም ስራዎችን በተመረጠ አኳኋን እየሰራን ያለንበት ሁኔታ እንዳለ ለመግለጽ ነው የተከበራችሁ ተመልካቾቻችን የአሚኮ ወቅታዊ ዝግጅታችን ነው ወደ እናንተ እያደረስን ያለ ነው የአማራ ክልል የስራና ስልጠና ቢሮ አጠቃላይ የስራ እንቅስቃሴ ምን ይመስላል የቀጣይ እቅዶችስ ምንድን የሚሉና ተያዥ ጉዳዮችን አንስተን የአማራ ክልል ስራና ስልጠና ቢሮ ሀላፊ ዶክተር ስቡህ ገበያውን ጋብዘን ከሳቸው ጋር ነው ቆይታ እያደረግን ያለ ነው ሰለሞና ሰፊ የፕሮግራሙ አዘጋጅና አቅራቢ ነኝ አሁንም አብራችሁን ቆዩ መልካም ዶክተር ወደ ጥያቄዎች ልመለስ እንግዲህ ወጣቶች ተጨባጭ የሆነና ውጤት የሚያስመዘግብ ትምህርትና ስልጠና ወስደው ወደ ስራ እንዲሰማሩ ማድረግ ከዚያም ባለፈ ደግሞ ምን ያህል እየሰሩ ነው የሚለውን መከታተል በስራ ሂደት ያለ ነው ከዚህ ጋር አንዳንዴ ኢንዱስትሪዎች የሚፈልጉትን የሰው ኃይል በማምረት ረገድ ተከታትሎ ደግሞ የሰለጠኑት ስራ እንዲይዙ በማድረግ ረገድ ካለው አንጻራዊ ሰላምም ከመጣንበትም ችግርም ጋር ተያይዞ እንቅስቃሴና ሂደት ውስጥ ምንድነው ነው የሚመስለው እንደ ክልላችን ጥሩ ጥያቄ ነው ለምሳሌ የሌሎች ሀገሩን ተሞክሮ ማየት እንችላለን ለምሳሌ የጀርመንን ተሞክሮ ብናይ ቻምበር ኦፍ ኮመርስ የሚባል የንግዱ ምክር ቤት አለ እንደኛ ስራ እድል የሚፈጥር ተቋም አለ የግል ኢንዳስ ፋብሪካዎች አሉ ሁሉም በትብብር ነው የሚሰሩት በተለይ እንደ ፋብሪካዎች ራሳቸው አሰልጥነው ብቁ የሆነ ተወዳዳሪ የሆነ የሰው ኃይል አሰልጥኖ ነው ከራሳቸው እንደ አስሪ ወይም መቅጠር የሚችሉት ከእኛ ፐርስፔክቲቭ ስናው የመጣንበት ትሬንድ ብዙም በርካሽ ዋጋ ጉለት ወደ ኢንዳስትሪ ማምጣት ነውና። ይሄ የነበረ ትሬንድ ነው ከዚህ ፐርስፔክቲቭ ግን ይሄ መቆም አለበት ስልጡን የሆነ ብቁ የሆነ ተወዳዳሪ የሆነ የእስራኤል ማምረት አለብን ይሄ የተመረተው ወደ ኢንዳስትሪው መግባት አለበት የሚል ፕሪንሲፕል ስላለን በዚህ አግባ አሁን ጥሩ ነገር ነው ያለው ለምሳሌ ባለፈው በወልድ ባንክ እንደ ክልል ወደ 3200 በባህር ዳር ከተማ በጎንደርና በኮንበልሻ ለስድስት ወር የክሎስ ስልጠና ሰልጥ ነው ልምምድ በኢንዳስትሪዎች በፋብሪካዎች በተለያዩ ድርጅቶች ልምምድ እንዲያደርጉ አድርገናል። ስለዚህ እነዚህ ወደ 3200 የሚሆኑት ወጣቶች በነበሩበት ልምምድ ባካሄዱበት ፋብሪካ ኢንዳስትሪ እንዲቀጠሩ አድርጋ መቶ በመቶ 3200ቱም በእነዚህ ፋብሪካዎች እንዲቀጠሩ ምክንያቱም ባለሀብቶችም ልጆቹን ሲያዋቸው አክቲቭ ናቸው ልምድ ይዘዋል እውቀት ይዘዋል ስለዚህ ለድርጅቱም አዋጭ ናቸው ማለት ነው በዚህ መሰረት ጥሩ ትራክ ደናል ብለን የገመገብ ነው ይሄ ነው ስለዚህ 3200 ወጣቶች በዚህ አግባብ ፕራይት ካምፓኒ ላይ እንዲቀጠሩ የተደረገበት ሁኔታ ነው ያለው በሀገር ደረጃም ስናይ ባህር አንደኛ ጎንደር ሁለተኛ ጅማ ሶስተኛ ነው የወጡት ይሄን እውን በማድረግ ደረጃ ተሞክረውን ማለት ነው ስለዚህ ጥሩ ጅምር አለ ባለሀብቶቻችንም ኢንዳስትሪዎችም ፋብሪካዎችም ብቁ የሆኑ ወጣቶችን እዛ ፋብሪካ ላይ መቅጠር አዋጭ እንደሆነ ተፋማ እንደሆነ ግንዛቤና እውቀት የያዙበት ደረጃ ነው ያለው በዚህ ደረጃ ይህን ያለው ሙከራ ጥሩ ነው በሚል ነው እንግዲህ እኛ የገመገብ ነው እንደ አሁን ለምሳሌ የማሰልጠን ይሄ ጅማሮ ካለ የማሰልጠን የሰለጠኑትን ደግሞ የማመቻቸት ካለው አሁን ይህንን ተሞክሮ የማስፋተስ የመውሰድ ነገሩ መልካም እንዳይቀር ማለት እንግዲህ አሁን ለሁለተኛ ተርም በፌዴራል ደረጃ ተመሳሳይ ቁጥር ተሰጥቶናል ወደ 3200 አሁንም ለኮምበልሻ ለጎንደር ለባህርዳር በወልድ ባንክ ለስድስ ወር የተወሰነ ገንዘብ እየተከፈላቸው በፋብሪካዎች አሁንም እንዲሰለጥኑ ከሰለጥኑ በኋላ በዛው እንዲቀሩ ለሁለተኛ ዙር ድሉን አግንተናል ይሄንም እናሳካለን ብለን በቆራጥነት ተነስተን ይህን ያለበት ሁኔታ ነው ያለው በዚህ ፐርስፔክት እንደ ጥቅል ስናየው ግን ይቀራል አሁን ያው ይሄ እንግዲ ብዙ ነገር ይወስዳል ኮሌጆቻችን እውቀት እያመረቱ ነው ብቃት ያለው ክሎት ያለው ዜጋ አምርተዋል እያመረቱ ነው ይሄን አውቶማቲካሊ ከግል ከግል ካምፓኒዎች ጋር በማያያዝ ረገድ ክፍተት አለብን የትብብር ስልጠና ሚባል እነዚህ ፋብሪካዎች ኢንዳስትሪዎች እነዚህን በኛ ክሎቱን እውቀቱን ከቀሰሙ በኋላ ከሰለጠኑ በኋላ የተሞክሮ የትብብር የልምምድ ስልጠና የሚያደርጉበት ሁኔታ አለ አልፎ አልፎ መሰናክል አለ ፋብሪካ ውስጥ የተለያዩ ቁሳቁሶችን ለመንካት ቢበላሽብኝ እንዲህ ቢሆንብ የሚል ያመለካከት ብዙ ተግዳሮቶች አሉ እነዚህን አሁን በጣሰን መግባት አለብን በሚለው እየተንቀሳቀስ ነው ያለው እንጂ ማሽኖችን ወጣቶች እንዲነኩ ፕራክቲካሊ ልምምድ እንዲያደርጉ የመስጋት ያለመፈለግ አዝማሚያዎች በጣም ብዙ ናቸው ስለዚህ አሁን ይሄ በወልድ ባንክ የመጣለን ትሩ ኦፖርቹኒቲ ፈጥሯል ይሄንም እያሰፋ ነው ነው ያለ ነው ስለዚህ በሂደት በመደበኛ በምንሰራቸው ስራዎች ይሄን እንቅፋት ሰብረን እንገባለን ይሄን የአመለካከት ግድፈት ከሚመለከታቸው የግል ባለሀብቶች ኢንዳስትሪ ስራ ጋር ተዋይተን ይሄን አመለካከት ቀርፈን የሚመረተው ዜጋ ወይም ብቁና ተወዳዳሪ አድርገን ያሰለጠንነውን ኃይል አውቶማቲካሊ በነዚህ ልምድ አግንቶ ወደ ስራ እንዲገባ እናደርጋለን ብለን እየተቀሳቀስ ነው ያለንበት ሁኔታ ነው አይሆ ሰላሙ ከመጣ ቅዳችን እናሳካለን የሚል ተልም ነው ያለ መልካም እንግዲህ እንደምናውቀው ባለፈው አመት አንድ ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር ታቅዶ ጥሩ እንቅስቃሴ ነበር ተነስቶ ነበር ያው ባለፈው አመት ያለውና አሁን ያለው የሰላም ሁኔታ ልዩነት ቢኖረውም እንግዲህ በዚህ አመት ያለንበት የሰላም ማጣት ችግር አለ አሁን ከአምናው አንጻር የዘንድሮ እንቅስቃሴ የእቅዱ አፈጻጸም ምንድ ነው የሚመስለው ባለፈው አመት ኦልሞስት ወደ አንድ ሚሊየን የሚሆን ዜጎችን ስራ ድል እንፈጥራለን ብሎ ነው ተቋማችን አቅዶ የነበረው ከሞላ ጎደል እውን ያደረገበት ነው መቶ ቅዱቱን አችብ አድርገናል ከዛ ኤክስፒሪንስ በመነሳት የፌዴራሉ የሰጠን እቅዳለ ራሳችን ያቀነዋለ ባለፈው አመት ካመጣ ነው አችመንትም ተነስተን 12 ሚሊየን ወጣቶችን ወደ ስራ እናስገባለን በጥቅሉ ማለት ነው ከነዚህ ውስጥ ደግሞ 50 ሺህ የሚሆኑ ዜጎችን ወደ ውጭ ሀገር የስራ እድል ይፈጠርላቸዋል ብለን ነው ያሰብ ነው ማለት ነው ስለዚህ አንድ ሚሊዮን መቶ ሀምሳ ሹ በሀገር ውስጥ ሀምሳ ሹ በውጭ ሀገር የስራ ዕድል ይፈጠራል ብለን እንግዲህ አቅደና የተነሳ ነው እንግዲህ እንግዲህ ተቃራኒ ውጤት ነው ያገኘ ነው ከውጭ ሀገር የስራ ስምሪት አንጻር ከሀምሳ ሹ ቅድ ወደ ሰላሳ ሰባት ሺህ የሚሆነውን ሰባ አራት ፐርሰንቱን አስቸው አድርገናል ስለዚህ ከሀምሳ ሺ ሰላሳ ሰባት ሺህ የሚሆኑ ዜጎቻችን በውጭ ሀገር የስራ ድል የተፈጠረበት ሁኔታ ነው ያለው እንደ ሀገር ወደ 126000 የስራ ድል ተፈጥሯል 37000 ከአማራ ክልል ነው ወደ ውጭ ሀገር ሄደው ስራ የተፈጠረላቸው ዜጎቻችን አሉ ማለት ነው ስለዚህ እነዚህ ወደ ውጭ ሀገር የሄዱት ወጣቶች ተመዝ ነው ብቃታቸው ተረጋግጦ ሁሉ ነገር አሟልተው እውቀታቸው ክሎታቸው ብቁ ሆነው ተወዳዳሪ ሆነው ነው የሄዱት ስለዚህ አንዳንድ ግኝቶችም እንደሚያሳዩን ከክልላችን የሚሄዱ ወጣቶች በጣም ኤፌክቲቭ እንደሆኑ ውጭ ሀገር በተሰማሩበት የስራ መስክም ጥሩ ሪኮግኒሽን እያገኙ እንደሆነም ያገኘንበት ሁኔታ ነው ያለው ከዚህ ፐርስፔክቲቭ ሞት 74 ፐርሰንቱን አችብ አድርገናል ማለት ይቻላል ከአንድ ሚሊዮን መቶ ሀምሳ በሀገር ውስጥ የስራ እድል እንፈጥራለን በሲቪል ሰርቪስ ተቋማት ላይ በትላልቅ የረሻ ቦታዎች እንዲሁም በፕሮጀክቶች ላይ በመንግስት ድርጅቶች ላይ እንቀጥራለን ብለን ነው በቤተሰብ በፋሚሊ ደረጃም የስራ ድል እንፈጥራለን ብለን አስበን የነበረው ግን እስከ ሰባተኛው ወር ድረስ ወደ 231 ሺህ ብቻ ነው የስራ ድል የተፈጠረው ማለት ነው ስለዚህ ከእቅዳችን አኳያ ወደ 20 ፐርሰንት ነው አችብ ያደረግነው በሀገር ውስጥ የስራ ድል ይፈጠራል አልካል ነው ማለት ነው ስለዚህ አሁንም ይህም ሁሉ ቻሌንጅ የሁሉ ተግዳሮት ቢኖርም ሙሉ ባይሆንም በ20 ስራዎችን ሰርተናል አሁን አንጻራዊ ሰላም እየመጣ ነው ክሩ ፕሬዚዳንታችን የዞን አመራሮች ጋራ ባለንበት ዋና የትኩረት ኤሪያ አድርገን በቀሪ ጊዜዎች አሁን በጸጥታው ምክንያት ከተለያዩ ፋብሪካዎች ሰሩ የነበሩ ወጣቶች ስርዓት አጥ ከዚህ በፊት ስራ የፈጠርንላቸው ስራ አጥ የሰላሙ ሁኔታ አለ የድርቁ ሁኔታ አለ ስለዚህ ቁጥር አንድ የስራ ድል ፈጠራንና ኑሮ ውድነት ማረጋጋት ላይ መስራት አለብን በቅሪ አምስት ወራት መረባረብ በሚል ቀጣይ የአምስት ወራት እቅዶችን አወርደናል። አይሆፕ እንግዲህ ሰላማችን በዚህ ከቀጠለ እቅዳችን ለማሳካት ሌተቀን እንሰራለን በሚል ኮሚትመንት ወስደን ነው የተለያየ ነው ማለት ይቻላል ለምሳሌ አሁን ታንት ከመገመገምነ በኋላ አሁን ዞኖች ከተማ አስተዳደሮች በዚህ ሳምንት ብቻ ጥሩ ስራ የተሰሩ የፈጠሩትን የስራ ድል ፈጠራ የተደራጁትን ኢንተርፕራይዞች ቆጥር መረጃ እየላኩልን ያለበት ሁኔታ ነው ያለው ስራው ይቀጥላል ችግርም ሆኖ ችግርን ተቋቁሞ ችግር መጣ ብሎን አጣጥፈን አልተቀመጥንም ችግርም ቢኖር ችግሩን እየተጋፈጥ ልማትን ማፋጠን አለብን በሚል አስተሳሰብ ወደ ስራ ገብተናል አሁንም ልማታችን ይቀጥላል ዜጎቻችን ስራ እድል እንዲዙ እንረባረባለን ውሃ የአማራ ክልል ህዝብ ሰላሙ ከተረጋገጠ ልማቱን ማረጋገጥ ይግድ ይላል ያለ ልማት ወር የበሪጎ ኢኮኖሚካል ኢምፓወር ካልሆነ የትም አንደርስ ስለዚህ በዚህ መልኩ የሰላሙ ሁኔታ የማርገው ስራ እየተሰራ የልማቱ ስራ ሳይደናቀብ እየተሰራ ያለበት ሁኔታ ነው ያለ ከሞላ ጎደል በሂደት እንግዲህ አሁንም አሁን ከሰራ ነው በቀሪ ወራቶች የተሻለ ስራ እንሰራለን ብለን ነው እንደ ተቋማችንም የገመገብ ነው ማለት ነው በተለይ አሁን ወደ ስራ ሲገቡ ወጣቶች የስራ ድል ሲፈጠርላቸው ይሰራሉ ያመርታሉ ብዙ ጊዜ የሚነሳው ከምርት ጋር ተያይዞ ነው እናመርታለን የገበያ ትስስር የለም ገበያ አውጥቶ ለመሸጥ እንቸገራለን የሚሉ ጥያቄዎች በብዛት ይነሳሉ እኛም ለስራ በተንቀሳቀስንበት ጊዜም የሚነሳው ይሄ ነው እና በተለይ ከገበያ ልማትና ትስስር አንጻር የእናንተ ኃላፊነት ምንድን ነው የምትፈልጉት ድጋፍ ምንድን ነው ከነማን ጋር በቅንጅ ትሰራላችሁ መልካም እንግዲህ አሁንም ትልቁ ስራ ስራ ድል ስንፈጥር እንግዲህ መንግስታዊ ድጋፎች ያስፈልጋሉ የሁሉም ተቋማት ተግባር ነው ሁሉም ተቋም የስራ እድል ፈጠራ ባለቤት ነው የእኛ ተቋም ደግሞ እኔ ማስተባበር ነው ከዚህ አንጻር ዋናው የገበያ ቦታ ያስፈልጋቸዋል የገበያ ትስስር ያስፈልጋቸዋል ምርት ተመርቶ ከአንድ ቦታ መቀመጥ የለበትም ካፒታል ዘላል ነው ይንቀሳቀሳል ስለዚህ እነዚህ ኢንተርፕራይዞች አሁን ለምሳሌ በዚህ ዓመት በአገር ውስጥና በውጭ ሀገር የገበያ ትስስር ብለን ወቅድ ያቀን ነው በአገር ውስጥ ወደ አ6 ቢሊዮን ብር የሚሆን የገበያ ትስስር እናደርግላቸዋለን በሚል ነው እቅዳችን የነበረው እንደምናውቀው አሁን ፕሮዳክቱ ከአንድ ቦታ ወደ አንዱ ቦታ ለመሄድ ችግር አለ የኬላ ችግር አለ የጸጥታ ችግር አለ ብዙ ችግሮች አሉብን እንደ ክልላችን ስለዚህ ይሄ ተግዳሮት ቢሆንም አሁን ካቀድ ነው አንድ ነጥ ሁለት ቢሊዮን የሚሆን የገበያ ትስስር በሀገር ውስጥ ተፈጥሯል ይሄ እንግዲህ በየተቋማቱ በተደረገው የጥምረት ስራ ነው ከእቅዳችን አኳያ ስናየው ወደ 20 ፐርሰንት ነው በጣም ዝቅተኛ ነው ትስር የተፈጠረው ከሞላ ግደል ግን ይህን ተግዳሮት ፐነትሬት አድርገን ወጣቶች በአገር ውስጥ የገበያ ትስር እንዲፈጠርላቸው ተደርጓል ወይ በውጭ ሀገርም የገበያ ትስር የተፈጠረላቸዋል ለምሳሌ በቴክስታይል የተደራጁ ወጣቶች በጨርቃጨርቅ በቆዳ እስከ ኬንያ የውጭ ትስር የፈጠሩበት ሁኔታ አለው ይሄም ከአመቱ እቅዳችን አኳያ 10 ፐርሰንት የሚሆን አችን ማድረግ ችለዋል ስለዚህ በጥቅሉ እንደ ተግዳሮት እኛም ስንገመግም ትልቅ ተግዳሮት ነው ቢያንስ የተመረተውን ለገበያ ማሰራጨት አለብን ብለን ካቀኑ አንጻር የሰላም ሁኔታ በጣም ከፍተኛ የሆነ እንቅፋት ሆኗል አይ ቲንክ በሂደት አሁንም ሰላሙ ከተረጋጋ የተመረተው ወደ ገበያ እንዲወጣ በመንግስት ደረጃም ኬላ የተለያዩ ነገሮች ነፃ ሆነው ፕሮዳክቱ ከአንዱ አካባቢ ወደ አንዱ አካባቢ እንዲሄድ እናደርጋለን በሚል ነው እንግዲህ ገመገብ ነው ዞሮ ዞሮ ግን ከቅዳችን አኳያ በዚህ ደረጃ ነው ያለው አሁን ያለንበት የጸጥታ ችግር ምክንያት ተደርጎ በአማራ ክልል በተለያዩ አካባቢዎች ህዝባዊ ውይይቶች ተካሂደዋል በርካታ በሚባሉ ከተሞች እና አጠቃላይ የተወያዮችም ሁሉም የማህበረሰብ ክፍል የሚያነሳው ልጆቻችን ተምረው እቤት የስራ ድል ፈጠራ የለም እና ተዛማጅ ሀሳቦች ይነሳሉ እነዚህን የህዝብ ሀሳቦች ወስዶ እንደ ግብአት የመጠቀም ያለንበት በተጸጣ ችግር ቢታወቅም የተወሰኑትን ምላሽ የመስጠት ሂደቶች አጠቃላይ እንደ ግብአት የመጠቀም የተቻለውን የመመለስ በቀጣይ ክቅድ ውስጥ የማስገባት ዝግጅቱ ተነሳሽነቱ ጥረት ውስጥ ምንድ ነው የሚመስለው ለተገለጸው ሀቅ ነው ህዝብ የሚያነሳው ጥያቄ እውነት ነው አይካድም ፓክት የሚታይ የሚጨበጥ ሀሳብ ነው ትክክል ነው በየአካባቢው ብዙ ወጣቶች ተምረው ስራ ያጡአሉ ይህን ማንም አይክድም የምን ተምረው ስራ ያጡ ብቻ ሳይሆን በተለያዩ ፋብሪካዎች እንደ አስሬዎች ተቀጥረው የነበሩ በሺዎች የሚቆጠሩ ወጣቶች ስራ አጥተው ነው አሁን ቤት ላይ የሚውሉት ይህን ማንም ድና ያደርግም እኛም በመረጃ ደረጃ የያዝነው ሁኔታ ነው ያለው ስለዚህ ከዚህ ፐርስፔክቲቭ ባለፉት ሳምንታት የብልጽግና ስራ አስፈጻሚ ኮሚቴ አባላት በየከተሞቹ ውይይት አድርገዋል የህዝቡን ፊድባክ ይዘናል ይህን ፊድባክ መነሻ አድርገንም ትናንት የክልላችን ፕሬዚዳንት ክቡራቱ አረጋ የሚመለከታቸውን አካላት በጋራ በማድረግ ህዝቡ የሰጠን መልእክት አለ ህዝቡ የሰጠን አስተያየት አለ ስለዚህ ይሄን የህዝብ ጥያቄ ውን ለማድረግ ምን ማድረግ አለብን ብለን በጋራ ተወያይተን አቅጣጫዎችን አስቀምጠን ሰላሙ ሁኔታ አካባቢው ሰላም እንዲሆን በሌላ መልኩ ደግሞ የልማት ጉዳይ በተለይ የዳቦ የዳቦ ጉዳይ ነው የስራ ድል ፈጥራ የዳቦ ጉዳይ ነው የኤግዚስተንስ ጉዳይ ነው እና ይህን ስራ አተኩረን በቀሪ ጊዜያት የተቀን መስራት አለብን የሚል አቅጣጫ ይዘናል ህዙም የሰጠንን አደራ ለመወጣት መስራት እንዳለብን ተግባብተን ነው የወጣ ነው አይ ቲንክ አሁንም ሰላማችን በጥሩ ደረጃ ያለበት ሁኔታ ነው ያለ በሚባል ደረጃ ነው ያለው ስለዚህ በሂደት እንግዲህ እነዚህን ስራዎች ሌተቀን እንሰራለን በሚል ነው የተስማማ ነው እንግዲህ የህዝብ ጥያቄ ነው የህዝብ አስተያየት ነው ተቀብለን ለመስራት እንሞክራለን የስራ እድል ፈጠራ ግን የመንግስት ብቻ አይደለም የመንግስት ተቋም አይደለም ብቻ አይደለም ወላጆች አሁን በወላጆች ደረጃ በቤተሰብ ፋሚሊ ደረጃ የስራ እድል እንዲፈጠር ብለን ምቅድ አውርደናል በዚህ ደረጃም ጥሩ ጅምሮች አሉ ጥሩ ውጤቶች አሉ አሁንም ግን ዋናው እንቅፋት የሆነው የሰላሙ ጉዳይ ነው ስለዚህ ሰላማችን በአንድ በኩል እያረጋጋን በሌላ መልኩ ልማታችን እናስቀጥላለን በሚል የህዝባችን ፊድባክ ይዘንድ ወደ ስራ ለመግባት ተዘጋጅተናል ማለት ይቻላል የተሞክሮዎችን የማምጣት ሂደቶች ቀደም ባለው ጊዜ እናስተውል ነበር አሁን አገራችን ብዙ ጸጋ ያለው በተለይ አማራ ክልል ብዙ ጸጋ ያለው ክልል ነው ያንን የመጠቀም ተሞክሮችን የማዳበር ከቅዱ ላይስ ምናልባት ሊኖር ይችል ይሆናል ግን ያንን የማስረጽ ነገሮች ላይ ክፍተት ያለን ወደ ማህበረሰቡ የማውረድ የማስረዳት እሱስ ላይ ያለው እንቅስቃሴ መልካም እንግዲህ ያው አማራ ክልል እንዳለው ፖቴንሻል ክልል ነው ምድሩ ገነት ነው ማለት ይቻላል አማራ ክልል የሌለው ነገር የለም ብትል ሀይቅ ብትል አረንጓዴ ጽሉ ብትል ማዕድን ብትል አማራ ክልል ምድረገነት ነው ማለት ይቻላል ግን ይሄ ገንነት የሆነው ምድር እንዴት ዜጎቻችን ከድህንነት ወለል እንዲወጡ እናድርገው ብሎ ወደ ስራ ለመግባት አሁንም ትልቁ ቻሌንጅ ፀጥታው ጉዳይ ነው በሌላ መልኩ ከጠይ ያኳያ ግን እዚያ የመፍጠር ነው ዋና ስራ ነው ዚጋ ወርቅ አለ ዚጋ ብረት ዚጋ ማዕድን አለ አማራ ክልል ብዙ ጸጋዎች አሉ ግን እነዚህን ጸጋዎች አውተን ለመጠገም ያስተሳሰበ የውቀት ስራ ያስፈልጋል አሁን የክልሉ መንግስት በየአካባቢው ምን ፖቴንሻል አለ በሚል አካባቢዎች ይለየንበት ሁኔታ አለ በዚህ ተግዳሮት ላይ ሆነንም ማለት ስለዚህ ይሄን ግንዛቤውን ወደታች በማስረጽ ረገድ ሙከራዎች አሉ ሰው አይገባባቸውም የሚባሉ ከተሞች ወረዳዎች ላይ መንግስት ማገውቶ ውይይት እያደረገ ያለበት ሁኔታ ነው ያለው ስለዚህ ጊዜ የሚጠይቅ ነው የሰላም ሁኔታ የሚጠይቅ ነው አሁንም ስለዚህ ትልቁ ነገር ዋናው ያሉነን ጸጋዎች አውቀን እነዚህን ጸጋዎች መነሻ አድርገን ስራ መስራት እንዳለብን የኮሚትመንት ችግርን መቅረፍ እንዳለብን ተዋይተን ወደ ስራ ማስገባት አለብን የሚልም የኛ የራሳችን እቅድ ነው ግን በእቅዳችን መሰረት ለመሄድ ግንዛቤም ለመፍጠር ስራ እድልም ለመፍጠር ያለው ሁኔታ በእቅዳችን መሰረት አላስኬሄደን ስላለ ነው እንጂ ዙሮ ዙሮ ስራው አልቆመም ስራዎች እየተሰሩ ነው ከሞላ ጎደል በሂደት ጥሩ ነገሮችን እናያለን በሚል ነው እንግዲህ ቅድም እንደገለጹልህ የአምስት ወሩም ዳይሬክሽን ያወረዱ የተከበራችሁ ተመልካቾቻችን አሚኮ ወቅታዊ ዝግጅታችን ነው ወደ እናንተ እያደረስን ያለ ነው የአማራ ክልል ስራና ስልጠና ቢሮ አጠቃላይ የስራ እንቅስቃሴ ምን ይመስላል የቀጣይ እቅዶችስ ምንድን ናቸው በአለው የአንጻራዊ ሰላም ተጠቅሞስ በቀጣይ ሊሰሩ የታሰቡ ጉዳዮች ያሉ ሂደቶች ምንድን ናቸው እና ተዛማጅ ጉዳዮችን አንስተን ከቢሮ ውሃ ዶክተር ስቡህ ገበያው ጋር ቆይታ እያደረግን እንገኛለን ሰለሞን አሰፊ የፕሮግራሙ አዘጋጅና አቅራቢ ነኝ አሁንም አብራችሁ እንድትቆዩ እንጋብዛችኋለን ወደ ሌሎች ጥያቄዎች ልምጣና እንግዲህ ስራዎች አልቆሙም ምንም ያለንበት ሂደት ችግር ላይ ብንሆንም ስራዎች እየተሰሩ ነው በተለይ እንግዲህ የስራ ድል ፈጠራም ስለሆነ በዚህ የስራ ድል ፈጠራ ተግባር ውስጥ የሚነሳ ችግር አለ እርስም ሲያነሱት ነበር ቀደም ብለው የመስሪያ ቦታ የስራ ድል ለተፈጠረላቸው ሰዎች ችግር እንሆኑ ይታያል በተለይ እንዲሰሩ የተሰጣቸውን ቦታ ከተሰጣቸው ውል ውጪ ይዞ መቆየት የማከራየት የንግድ የተሰጠውን ደግሞ ለመኖሪያ የመጠቀም እንደዚህ አይነትና መሰል ችግሮች አሉ የሚታዩና የሚስተዋሉ ማለት ነው እና እነዚህን ለማስተካከል ወደ መስመሩ እንዲገቡ ለማድረግ ሂደቶችና እንቅስቃሴዎች አሉ ርምት በመውሰድ በኩል እንደው አጠቃላይ ግን እንቅስቃሴው አንዴ ሞቅ አንዴ ቀዝቀዝ የሚልበት ሂደት አለ ና በዚህ ጉዳይ ላይ ያለው እንቅስቃሴ ምን ይመስላል መልካም እንግዲህ ኢንተርፕራይዞች ቦታ ይፈልጋሉ ሸድ ይፈልጋሉ ስለዚህ መሬትን በተመለከተ የመሬት ተቋም በከተማም በገጠርም ይህን የሚመለከታቸው አካላት በአመቱ ምን ያህል የስራ እድል ይፈጠራል ለሚፈጠረው ምን ያህል ሸድ ያስፈልገዋል ምን ያህል ሄክታር መሬት ያስፈልጋል የሚለው ከመጀመሪያውን በቅድ የተያዘ ነው ለምሳሌ በዚህ አመት ወደ አንድ ሺህ ሄክታር እቅድ ይዘናል ግን አሁን ባለው ነባራዊ ሁኔታ የጸጥታው መንደፋረስ ስላለ ሰላምን ህግን ማስከበር ሙሉ በሙሉ አልተቻለም ከዚህ አንጻር ወደ 1 ብቻ ነው መሬት ማቅረብ የተቻለው ማለት ነው ከሸድም አኳያ በተመሳሳይ ቅድም እንዳነሳው ብዙ ህገ አሉ። ለምሳሌ አንድ ኢንተትፕራይዝ የሆነ ቦታ ወይም ሸድ ካገኘ አምስት ዓመት በኋላ ሌላ ማስተላለፍ አለበት አሁን በየአካባቢው የሚታየው ይሄ የጸጥታውን መንደፋረስ እንደ ጥሩ በመጠቀም አንዳንድ ህገ ወጥ የሆኑ አካላት ለተለያየ ቦታ ያውሉታል ለመኖሪያ ቤት የሚያኖር የሚጠቀሙታሉ ለሻይ ባለለት አላማ የማይውላለ ባጭሩ ስለዚህ እነዚህን ቆጥረን በአመቱ ሁሉም ህገወጥ የሆኑ ቦታዎች ወይም ሸዶች ለሚመለከተው ህጋዊ ለሆነው አካል ማስረከብ አለብን ብለን በእቅድ ይዘናል አሁንም ከእቅዳችን አኳያ እነዚህን ቀምተን ለሚመለከተው አካል በመስጠት ረግድ 10 ፐርሰንት ነው ያለን ወደ አራት ሺህ የሚሆኑ ህገወጥ የሆኑ ሸዶችን መሬቶችን ለሚመለከታቸው ተገቢው ለሆኑ ሌጋል ፐርሰናሊቲ ላላቸው ኢንተርፕራይዞች እንሰጣለን ብለን ነው በእቅድ ያዝነው። ነው ከቅዳችን አኳያ አሁንም አስር ፐርሰንቱ ነው የፈጸም ነው ምክንያቱም ይህን የሰላም እንድፋረስ ተገን በማድረግ ህገወጥ ተግባር የሚያከናውኑ አካላቶች እንዳሉም ግልጽ ነው ስለዚህ አሁን አንጻራዊ ሰላም እየመጣ ነው በቀጣይ ጊዜያት ትናንትና ሁሉም ከተሞች ዋና ዋና ከተሞች የዞን አስተዳዳሪዎች ጋር በጋራ ተነጋግረናል ስለዚህ ይህን ህገወጥ ተግባር ማስቆም እንዳለብን በቀጣይ ጊዜያት አበክረን እንሰራለን በሚል ነው የተለያየ ነው ጥያቄው ትክክል ነው በተለይ ባህር ዳርን መተን ብናይ ጎንደር ደስ የነዚህ ታላልቅ ከተሞች ላይ እንደነዚህ አይነት ተግባር አለ ስለዚህ በቀጣይ እነዚህን ችግሮች እንፈታለን በሚል ነው የተስማማ በተደጋጋሚ የሚነሱ ችግሮች ስለሆኑ ነው አሁን እነዚህ ያዝ ለቅቅ አይነት አለ ወጥ አድርጎ ለመሄድ ምን ተሳ ናቸው የሚል የህዝብ ጥያቄም ስለሆነ ነው ያነሳሁት ትክክል ነው ህዙም ያነሳል ወጣቱም ያነሳል እኛም እናነሳለን ስለዚህ አሁን ዋናው እንቅፋት የሆነው ይሄን ነገር በየደረጃው ያለው አካል ህግን ለማስከበር ያለው ኮሚትመንት ውስንነት ነው አሁን ያለው ነባሪያ ሁኔታ እናቀዋለን ይሄን ችግር የፈጠረውን አካል ልቀማ ቢል ሌላ ማስፈራሪያ ይመጣል። ምክንያቱም የጸጥታው መንደፋረት ተጠቅሞ ህገ ወጦች ያው የሚያደርጉትን ዛቻ አናቃለን ከዚህ ፐርስፔክቲቭ እስካሁን ነገሮችን በአግባቡ አልሰራንም በቀጣይ በሚቀሩት አምስት ወራት ውስጥ ግን ህገወጥ ወጥ ነው ስለዚህ እነዚህ ህገወጥ ወጥ የሆኑት ህግ ማስከበር ስላለብን ለተገቢው ዜጎች ማስተላለፍ ስላለብን በያካባቢው የተለየ ነው የት ወረዳ የት ቀበሌ የት ከተማ ሳዴ የት ክፍለ ከተማ ምን ያህል ኮንቴነሮች ምን ያህል ሸዶች በህግ ወጦች አሉ የሚለውን መዝግበን ይዘናል ስለዚህ እነዚህን በቀጣይ አምስት ወራት ህገ ማክሰም አለብን ህጋዊ ለሆኖቹ ማስተላለፍ አለብን በሚል ነው እንግዲህ እየተንቀሳቀስ ነው ያለው ጥያቄው ተገቢ ነው በየቦታው ህገ ይዘውት ግን ስራ የሌላቸው ዜጎች ወጣቶች ግን ተምረው እውቀት ይዘው ክሎት ይዘው ውጭ ላ የተቀመጡበት ሁኔታ ነው ያለ ስለዚህ እነዚህን ዜጎች ወደ ስራ ማስገባት የምንችለው ህገ መህን አንድ ነገር ማድረግ ስንችልና ህገ ወጥ የያዛቸው ንብረቶች ህጋዊ አድርገን ላደራጀ ናቸው ሌጋል ፐርሶናሊቲ ላላቸው ኢንተርፕራይዞቻችን መሰጠት አለበት በሚል እንግዲህ በቀረ ጊዜያት እንሰራለን ብለን ነው የተስማማ ነው ህዙም በምናደርጋቸው ውይይቶች በማስብ ያነሳው ይሄን ነው ህገ ወጦች በየ አካባቢው ህገ ወጦች ህገ ወጥ ነጋዴዎች ስርአጥ የሆኑ ዜጎች እያሉ ህገ አስር ዓመት የተያያዙ ሸዶች አሉ ኮንቴነሮች አሉ አሰራሩም ችግር የለበትም ግን ክፍለ ከተማ ላይ ወረዳ ላይ የመስጠቱ ላይ አሰራሩ ላይ ችግር አለ ከተሰጠ በኋላ አምስት አመት ነው የሚለው ግን እስከ አስር ማን ይቀመው ስለዚህ የተለያዩ ኔትወርክ ስራዎች አሉ ማዋቅራችን መፈተሽ አለብን ችግሮች አሉ የአሰራር ችግር እኮ ነው አሰራር ስላልተከበረ እኮ ነው አምስት ዓመት የተበለው ወደ አስ ዓመት አስራ አምስት ተቀምጠው ሀፍት የፈጠሩ መኪና ያላቸው ኢንቨስተር የሆኑ ሰዎች ጭምር ነው ይሄን ኮንቴይነር ሸድ እየሰሩበት ያለና ስለዚህ በቀር ጊዜ ያለ በለየነው አግባብ ህግን በአንድ በኩል እናስከብራለን በሌላ በኩል ደግሞ ህጋዊ ለሆኑ ሰዎች እናስተላልፋለን በሚል ኮሚትመንት ነው እንግዲህ ለቀጣይ አምስት ወራት ስራዎችን በቅር ያዙ ነው ስራና ስልጠና ቢሮውን ስናይ በውስጡ በርካታ ተቋማት እንዳሉት ይታወቃል ዘርፎች አሉት ቀደም ብለው እርስም ሲያነሱ ነበር ከዚህ አንጻር የተቋማትን አቅም ግንባታ የማጠናከር በተለይ የተቋማት አቅም ግንባታ አግባብነትና ጥራትን የማረጋገጥ ስራዎች ምንድን ነው የሚመስሉት መልካም እንግዲህ ያው ስራና ስልጠና ቢሮ ዋና የትኩረት ኤሪያ ወይም ስትራቴጂክ መስኮች የሚባሉ አራት ነገሮች አሉት የመጀመሪያው የተቋም ግንባታ ነው የተቋም ግንባታ ማለት ምን ማለት ነው የሚለውን ስናይ ትምህርትና ስልጠናን ማስፋፋት የሰው ኃይል ልማትን ማጠናከር የመሰረተ ልማትን ማስፋፋት የቴክኖሎጂ ልማትን ማስፋፋት ነው ስለዚህ መሰረተ ልማት የቴክኖሎጂ ልማት የሰው ኃይል ልማት ትምህርትና ስልጠና ሲጨመርበት ተወዳዳሪ የሆነ ብቁ የሆነ ሲቪል ሰርቫንት ዜጋ መፍጠር ይቻላል ስለዚህ የተቋም ግንባታ ስንል ከላይ እስከታች መዋቅራችን የቴክኖሎጂ ልማት መስፋፋት አለበት የመሰረተ ልማት መስፋፋት አለበት የሰው ልማት ማልማት አለብን ሶፍትዌሩ መገንባት አለበት እውቀት መያዝ አለበት ክሎት መያዝ አለበት ይህ ሲሆን አግባብነት ጥራት የምንለው እውን ይሆናል ማለት ነው ስለዚህ ይህ ሆነ ማለት ብቁ የሆነ ለገበያ ተወዳዳሪ የሆነ ዜጋን መሰረት አለን ብቁ የሆነ ለህዝብ አገልጋይ የሆነ ሲቪል ሰርቪስ ይፈጠራል ማለት ነው ስለዚህ የተቋም ግንባታ ማለት ነው ስለዚህ የተቋም ግንባታ ከሁሉም በላይ ነው ብለን የምናስበው ለዛ ነው ሁለተኛው የክሎት ልማት ነው የክሎት ልማት ከስልጠና በላይ ነው ሁለተኛው ስትራቴጂክ መስካችን የክሎት ልማት ከስልጠና በላይ ነው ነው ስልጠና ይሰጣል ግን ክሎት ያለው ብቁ ተወዳዳሪ ስልጡን ወይም የሰለጠነ ተወዳዳሪ በየትኛውም ተወዳዳሪ የሆነ ዜጋ በአስተሳሰብ ማፍራት ከስልጠና በላይ ነው ሆነ ሴንስ ይህ የሰለጠነ ሀይል ይህ ብቁ የሆነ ሀይል ውጭ ሀገር ምዶ እየሰራ ነው ውጭ ሀገር ሄደ ማለት ራሱን ለወጠ ለሀገሩ የተለያየ ምንዛሬ እያስገባ ነው እውቀትም ተጨማሪ እውቀት እየሸመተ ነው ስለዚህ ከስልጠና በላይ ነው ምንለው ተወዳዳሪ ነው ሌላ አካባም ሌላ ዓለም ተወዳድሮ ማሸነፍ የሚችል ብቃት ያለው እውቀት ያለው ዜጋ ፕሮዲውስ ማድረግ ማለት ነው በሶስተኛ ደረጃ ስራ ዕድል ፈጥራ ከዳቦ በላይ ነው እንላለን። ስራ አድል ፈጥራ ማለት ዳቦ መብላት ነው። ብቻ አይደለም ስራ አድል ፈጠራ ማለት ከዳቦ በላይ ነው ስንል ብቁ ሁኖ ሰልጥኖ ተወዳዳሪ ሆኖ በኢንተርፕራይዝ ተደራጅቶ በዝቅተኛ መካከለኛ ደረጃ እውቀት ሸምቶ ቴክኖሎጂ ኮርጆ አዳብሮ ለከፍተኛ ኢንዱስትሪ መጋቢ የሆነ ሀይል ማምረት ማለት ነው ስለዚህ ከዳቦ በላይ ነው ስልጡን የሆነ ለምሳሌ ስኪል ሌበር ፎርስ ለምሳሌ የተማረ የሰለጠነው ወደ ውጭ ሀገር በቀጣይ የስራ ድል እንዲፈጠር እያሰብ ነው ያለበት ሁኔታ ነው ያለው ከዳቦ በላይ ነው የምንለው ይሄ ነው ዳቦ ብቻ ሳይሆን ለሀገሩም ለራሱም በአለም አቀፍም ተወዳዳሪ የሚሆን እውቀትና ክሎት ይዞ ወደ ስራ ይገባል ማለት ነው በመጨረሻ የኢንዱስትሪ በላይ ከግኙነት በላይ ነው የኢንዱስትሪ ሰላም ከግኙነት በላይ ነው እንግዲህ ኢንዱስትሪ ጣቶች ዜጎች ኢንዳስትሪ ውስጥ ይሰራሉ በኢንዱስትሪ የተለያዩ ስራዎች አሉ ስለዚህ የኢንዱስትሪ ሰላም ከግንኙነት በላይ ነው የምንለው ጤናቸው ማንኛውም ነገር ተጠብቆ አሰሪና ሰራተኛ አሰሪውም ሰራተኛውም ሁሉም ለሁለቱም ጥቅም ለሀገርም ጥቅም የሰላም ሽግግር እንዲኖር ሰላማዊ የሆነ የስራ ኤሪያ እንዲፈጠር ኤንቫይሮንመንት እንዲፈጠር ይሄን አበክረን መስራት ነው ከህግነት በላይ ነው ምንለው ዋናዎቹ የትኩረት መስኮቻችን እነዚህ ናቸው ስለዚህ እነዚህን ስናሟላ ነው ጥራት ብቃት ፍጥነት ፈጠራ ብለን የምናስበው ማለት ነው ስለዚህ እነዚህ የስትራቴጂክ የትኩረት መስኮች ላይ ርብርብ ማድረግ አለብና በቅድመ ዝግጅት ስራችን በአመቱ መጀመሪያ ሶስት ላይ እነዚህ ጋር ርብርብ አድርገን እንስራ ምንነው ለዛ ነው ስለዚህ እነዚህውን ሲሆኑ ነው አግባብነትም ፍታዊነትም ጥራትም ሊመጣ የሚችለው ማለት ነው የአማራ ክልል ስራና ስልጣና ቢሮ ግብ እንዲመታ የስራ ድል ደግሞ በቢሮ ብቻ የሚሳካ ስላልሆነ ከነማን ምንድነው ነው የምጠብቆት ዘማኒያ የስራ ድል ፈጠራ ምክር ቤት አዋጅ ወጥቷል በዚህ አዋጅ ውስጥ ሁሉም የመንግስት ተቋማት እንዲሁም መንግስታዊ የሆኑ ድርጅቶች ያሉበት ምክር ቤት ነው ለምሳሌ ሁሉም ተቋማት የስራ ድል ለመፍጠር እቅድ ይዛሉ ለምሳሌ መሬት ከመሬት አኳያ ምን ያህል ኢንተርፕራይዞች አደራጅተ ምን ያህል የስራ ድል እንፈጥራለን ብለን ያሰብነውን መሬት እንዲያቀርብ ይደረጋል ንግድ ተቋማት ደግሞ ለነዚህ ለምናደራጃቸው ወጣቶች ንግድ ፍቃድ ይሰጣሉ ከተማ አገልግሎት በተመሳሳይ የሸድ የመሬት አቅርቦት እሱም በተመሳሳይ ያቀርባል ለምሳሌ በዚህ አመት የያዝነውን አርባ ፐርሰንቱ ስራ እድል የሚፈጠረው ግብርናና የግብርና ቤተሰቦች ላይ ነው ስለዚህ ግብርናና የግብርና ቤተሰቦች ያሉ ተቋማት በሙሉ እነዚህ ወጣቶች በግብርናና በግብርና ቤተሰብ ስራ እድል የሚፈጠርላቸውን በቅዳቸው ይዘዋል ለምሳሌ በእንስሳ ታፍት ሊሆን ይችላል በመስኖ ሊሆን ይችላል በአኒማል ሳይንስ ለምሳሌ በደሮ እርባታ በእንቁላ ሊሆን ይችላል በአሳ ሊሆን ይችላል በተለያዩ ስራዎች አርባ ፐርሰንት የሚሆነው በክልላችን ውስጥ የስራ ድል ግብርና ግብርናና የግብርና ቤተሰብ ላይ ነው ማለት ነው ስለዚህ በዚህ ዘርፍ ያሉ ተቋማት ይሄ እቅዳቸው ላይ ኢንኮርፖሬት ሆኗል ማለት ነው ሰላሳ ስድስት ፐርሰንት የሚሆኑ ኢንዳስትሪ ለምሳሌ ኢንዱስትሪ ና ኢንቨስትመንት ከዚህ ጋር ተያያዝ ያላቸው ተቋማት ነማአድን ወዘተ የመሳሰሉት ሰላሳ ስድስት ፐርሰንት የሚሆነው እቅድ ተሸንሽኖ ተሰጥቷቸዋል ሀያ አራት ፐርሰንቱ ሰርቪስ ላይ ያሉ ተቋማት ናቸው ይህን ሸንሽነን በእቅድ ደረጃ እያንዳንዱ ተቋም ምን አቀደ ምን ፈጽመ እየተከታተል ያለበት ሁኔታ ነው ቅድም በጥቅሉ ያቀረቡልህ እነዚህ ተቋማት የፈጽሙትን እቅድ ነው ይህን ያህል ያሉት ያሉትና ስለዚህ የስራ እድል ፈጠራ የአንድ ተቋም አይደለም የስራ ዕድል ፈጠራ የሁሉም ተቋም ስራ ነው የስራ ዕድል ፈጠራ በአንድ ተቋም አይፈጠርም ሁሉም ተቋም ይመለከታቸዋል ሁሉም አካላት ይመለከታቸዋል ቤተሰብ ይመለከተዋል ታልቅ እርሻ ያላቸው ፋብሪካ ያላቸው ዜጎች ይመለከታቸዋል ስለዚህ የስራ እድል ፈጠራንም ስናቅድ ይህን ግምት አስገብተን ነው ስለዚህ በዚህ መሰረት ቅድም በገለጹት አኳኋን የሄድንበት ርቀት አለ ችግር ቢኖርም እጃችን ን አልተቀመንም በቀጣይ ደግሞ የቀሩን ድክመቶቻችን አርመን በቀጣይ አስታክል እንሰራለን በሚል ነው እንግዲህ የተነሳ ነው ያለው ምናልባት ካለን ጊዜ ማንጻር ማይቀር እና መተላለፍ ያለበት ነጥብ ካለ እሱን እድል ስጠወት እኔ ማስተላለፍ እንፈልገው ክልላችን ያለበት ሁኔታ እናቀዋለን ክልላችን ፖቴንሻል ነው ክልላችን የተፈጥሮ ጸጋዎች ሁሉም አማራጮች ያሉበት የገነት ምድር ነው ብዬ ብናገር አላፍ ስለዚህ ይህን ክብር ይዘን አሁን እርስ በርስ ችግር ውስጥ ገብተን ዜጎቻችን በድህነት መሰቀየት የለባቸውም ስለዚህ መላው ክልላችን ህዝብም አገር ክልላችን ሰላም እንዲሰፍን በማገዝ የበኩሉን የአገር ሽማግሌዎች የእምነት አባቶች ሁሉም ሰላም እንዲሰፍን ትልቅ ራይና ግብ ይዘሁ በመንቀሳቀስ አሁንም ራብ ላይ ድርቅ ላይ ያሉ ዜጎቻችን እንደ ማኛውም ዜጋ በሰላም መንገድ ቢያንስ ምግብ ማግኘት አለባቸው ዜጎቻችን ተምረው ቅድም እንደገለጸው ስራ አጥሁ ነው ቤት የተቀመጡ አሉ ስለዚህ እነዚህንም ወደ ስራ ማስገባት የምንችለው ሰላም ሲኖር ሰላም ነው የሰላም አየር መተንፈስ ስችለውና ሁላችንም ለሰላም ትኩረት ሰተን እንስራ ሰላም ካለ ልማት አለ ሰላም አለ ተማሪ ይማራል ሰላም አለ መነግድ ይቻላል ሰላም አለ መማር ይቻላል ሰላም አለ አንድ ቦታ ወደላ ቦታ መሄድ ይቻላል ሰላም ሀለ ጋብቻ ሊኖር ይችላል ፍቅር ሊኖር ይችላል ሰላም የሁሉም ሞተር ነው ያለ ሰላም መተንፈስ አንችልም ስለዚህ ሁሉም መነሻው ስፕሪንግ ቦርዳችን ለሰው ልጆች ቁመን እንድንሄድ መነሻችን ሰላም ስለሆነ ሁሉም ሰብአዊ ፍጡር የሆነ ሁሉ ክልላችን ወደነበረበት ነበረበት ሰላም እንዲመለስ አበክሮ መስራት አለበት የሚል መልእክት ነው የማስተላልፈው አመሰግናለሁ የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ስቱዲዮ ተገኝተው ላነሳናቸው ጥያቄዎች ምላሽ ስለሰጡን በእኔም በተመልካቾችም ስም በድጋሚ እጅግ አመሰግናለሁ እኔም አመሰግናለሁ የተከበራችሁ ተመልካቾቻችን የአሚኮ ወቅታዊ ዝግጅታችንን ነበር ወደ እናንተ ያደረስ ነው አጠቃላይ የአማራ ክልል ስራና ስልጠና ቢሮ እንቅስቃሴ ምን ይመስላል የቀጣይ እቅዶችስ ምንድን ናቸው እነዚህና ተዛማጅ ጉዳዮችን አንስተን የተከታተላችሁትን የወቅታዊ መሰናዶ ወደ እናንተ አደረስን ሰለሞን አሰፊ የፕሮግራሙ አዘጋጅና አቅራቢ ነበርኩ ከመላው የስቱዲዮና የስርጭት ባለሙያዎች ጋር አብረናችሁ ቆየን ቀሪ የአሚኮ መሰናዶች ይቀጥላሉ ጠናስጥልን